የኔ ወንድም መኖር ለምንድነው የደከመ? ለምንድነው ህይወት ድግግሞሽ የሆነብህ? ለምንድነው ራስህን ለማጥፋት የወሰንከው? በስደት ስላለ፣ በህመም ውስጥ በስቃይ ውስጥ ስለሆንክ፣ ያሰብከው ስላልተሳካ፣ ስራ ስለሌለ፣ ገንዘብ ስለሌለ፣ ፍራንክ ስለሌለ፣ ያመንከው ስለከዳ፣ ፊቱን ስላዞረብህ፣ ጀርባውን ስለሰጠ ለምንድነው ሞታለሁ ብለህ የምታስበው? የኔ አባት መኖርህ ራሱ እኮ ትልቅ በረከትና እድል እኮ። አበቦች እኮ ሲፈኩ እንደሚደርቁ ይታወቃል። ግን እደርቃለሁ ብለው ሳይፈኩ አይቀርም። ሰውም እንዲሁ ሟች ነው፣ አላፊ ነው፣ ጠፊ ነው። ሟች ነኝ ብሎ ግን መኖር መተው ማቆም የለበትም። ፈጣሪ እኮ ሲፈጥር ወደዚህ ምድር ወይም ወደዚህ መሬት ሲያመጣ እኮ በአጋጣሚ አይደለም፣ በዓላማ ነው። አንተ ሳትፈልግ አልተፈጠርክም። አንተ አላስፈልግም ትላለህ፣ አልጠቅምም አረባብ ትላለህ እንጂ ያላንተ እኮ የማይሆኑ ብዙ ነገሮች አሉ። ያላንተ የማይሞቅ ቤት አለ። ያላንተ የማይሳካ ህልም አለ። ያላንተ የማያምር ጨዋታ እኮ አለ። ያላንተ የማይሞቅ የማይደምቅ እኮ ቤት አለ። ያላንተ የማይነበብ እኮ ጽሑፍ አለ። ያላንተ የማይነገር እኮ ንግግርና ምክር አለ። ይኸው ስላለ አይደል እየሰማ ያለው። ስለዚህ ታስፈልጋለህ። ስለዚህ ታስፈልጊያለሽ የኔት ወንድም ዓለም። ይቺ ዓለም እንደ ትልቅ ዳመራ ናት። አንተ ደግሞ በዳመራው ስር እንዳለ አንድ ትንሽዬ ችቦ ነህ። አንተ ስትጠፋ የዳመራው ብርሃን ይደበዝዛል ወይም ይቀንሳል። የቻልከውን ያህል አብራ፣ የቻልከውን ያህል አንጸባርቅ፣ ሻይን አድርግ። አንተ በነገሮች ላይ የበላይ ሁን እንጂ ነገሮች በአንተ ላይ የበላይ እንዲሆኑ አትፍቀድ፣ አትረበሽ። እደግመዋለሁ፣ ተስፋ አትቁረጥ። በህይወት ልክ እንደ ክራር ይሆን። ህይወት ልክ እንደ ክራር ጨዋታ ነች። አጨዋወቱን ያወቀ ሰው ጥሩ ዜማዋንና ሙዚቃዋን ይሰማል። ያላወቀ ደግሞ በዝብርቅርቅ ጨዋታ ወይም ደግሞ ዝብርቅርቅ የሆነውን ጨዋታን ለመስማት ይገደዳል። አሁንም እልሃለሁ ህይወት በደመ ነፍስ እንድትመራ አትፍቀድ። ስልቷን እወቀው፣ አካሄዷን እወቀው፣ ጥበቧን ተረዳ። ትላንት ያለፈውን መጥፎ ህይወትን መቀየር፣ ማስተካከል፣ መሰረዝ፣ መደለዝ አትችልም። ስለዚህ የምትችለው ምንድነው? አምኖ መቀበል፣ ለተሻለ ነገር መስራት፣ መጣር፣ መሞከር ብቻ ነው። መቀየር የማንችለውን ነገር መቀበል ማለት ተስፋ መቁረጥ ወይም መሸነፍ ማለት አይደለም። አቅማችንን የምንችለው ነገር ላይ ነው ማዋል ያለብን ወንድሜ። በፍጹም ተስፋ አትቁረጥ። አቅምህን፣ ጉልበትህን፣ ጥበብህን፣ ዕውቀትህን፣ ታለንትህን ለማውጣት መሞከር ነው ያለብህ። መቀመጥ የለብህ። መድከም፣ መስነፍ፣ መለገም የለብህ። ለመሞት አትቸኩል። አለመሞከር ማለት ሳትጽፍ ለማጥፋት እንደመሞከር ማለት ነው። ስለዚህ ለመጻፍ ተነስ። አንተ ብቻ አይደለህም በህይወት ውስጥ ደክሞ የሚያውቀው፣ ተስፋ ቆርጦ የሚያውቀው። አንተ ብቻ አይደለህም የምታዝነውና የሚከፋ። አንተ ብቻ አይደለህም ብዙ ነገር ፈልገህ ያጣው። ከልቤ ሁሉም ሰው የራሱ ፈተናና ትግል አለው። ማሸነፍ የሚገባው ጦርነት ሁሉም ሰው አለው። ይኸውልህ ወንድም ማለት ያንተን መንገድ ከሌሎች ጋር አታወዳድር፣ አትፎካከር። ያንተን ስኬት በሌሎች ሚዛን አትለክ። ያንተን ደስታ ሌሎች ሰዎች ውስጥ ወይም ሌሎች ውስጥ አትፈልግ። አንተን ካንተ ጋር ብቻ ነው ማወዳደር፣ ማፎካከር ያለብህ። ከትላንት የተሻለ ለመሆን መጣር፣ መስራት፣ መሞከር ያለብህ። ከአምላክ ጋር ተገናኝ፣ ህብረት አድርግ ከፈጣሪ ጋር። ከሌሎች ተማር። እነርሱን ግን ለመሆን በፍጹም እንዳትሞክር። አንተ መሆን ያለብህ እንደ ራስህና ራስህን ነው። ህልምህን እስክታሳካው ድረስ ለህልም ጣር፣ ታገል። ብትችል ከሰው ሁሉ ጋር በሰላም ለመኖር ሞክር። ወንድሜ በጣም ነው የምወድህ። ታስፈልገናለህ።